በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የቅድስተ ቅዱሳን የቅድስት ድንግል ማርያም የአስራ ልጆች፣ በዛሬው ቆይታችን ሙሉ የማየው በስደት ያሏችሁ እህቶችን ምክር ነው። እንግዲህ ከመጀመሩ በፊት ሰብስክራይብ አላደረጋችሁ ሰብስክራይብ፣ የደውሉ ምልክት ያነካችሁ ነቅታችሁ፣ ላይክም ሼርም ለእህቶቼ አድርሶልኝ። ብቻቸውን ላለው እህቶቼ፣ ለሚጨነቁ ለሚተክዙ እህቶቼ፣ ለሚያለቅሱ እባካችሁ አድርሶልኝ ብዬ በእግዚአብሔር ስም ጠይቃችኋለሁ። በዛሬው ምክክር ላይ ሙሉ ማነሳው ስለ ህይወት ነው። የመጀመሪያው ህይወትን፣ ከዛም በኋላ ገንዘብን፣ ጊዜን እያለን ወደ የመጨረሻው እንሄዳለን። በህይወት ላይ ስናነሳ ያው እንግዲህ በስደት ዓለም የመጀመሪያው የሚያጋጥምሽ ነገር ባህል ነው። ኢትዮጵያውያን የለመዳችሁት ባህል አለ፣ እዛ ውጭ ሀገር ደግሞ ያለው ባህል በራሱ ፈተና ነው። በራሱ የህይወት ክህሎት ራሱ ጊዜ በጊዜ ሂደት የምታገኛቸው ልምዶች ናቸው። ቋንቋ ብቲ ያለው መስተጋብር ብቲ እያንዳንዱ ነገር በጊዜ ሂደት የምታገኘው እና የምታዳብሬው ነገር ነው። በዚህ ውስጥ ያለው ነገር ምንድን ነው? አንደኛው ያለው ፈተና ምንድን ነው? ሁለት መንገድ ነው። የመጀመሪያው በህይወትሽ ማሳካት የምትፈልጊያቸው ነገሮች አሉ። ማሳካት የምትፈልጊያቸው ይሄ ይሳካልኝ ብለሽ ከሀገር የወጣሽበት ጉዳይ በህይወትሽ ውስጥ እግዚአብሔርን ቦታ ስትሰጪ እና ሳትሰጪ ያለው ነገር ሰማይና ምድር ነው። ሰማይና ምድር በደንብ እያየ ነው እንመጣለን። በአንቺ ህይወት ውስጥ እግዚአብሔር የበላይ አዛዥ መሆን አለበት። ህጉ ገንዘብሽ ሊሆን ይገባል። የእግዚአብሔር ፍቅር ሊያድርብሽ ይገባል። አዎ እያንዳንዱን ነገርሽን የምትጠቀሙ በህይወትሽ ውስጥ ህይወትን ስላነሳለሁ ጤንነትን አነሳለሁ። ከጤንነት ጋር የተያዙ የተለያዩ ነገሮችን እናነሳለን። በህይወትሽ ግን የምትጠቀሚው እግዚአብሔር በአንቺ ህይወት ሲሰራ ነው። የምትጎጁ ደግሞ አይ ብለሽ እኔ ብቻ ሰራለሁ፣ ለፋለሁ፣ አገኛለሁ ከዛ ስቲ ነው ትጎጃለሽ። በዚህ ዓለም ጠላት አለን። እንግዲህ እህቶቼ መመክረሽ በህይወትሽ የሚያጋጥሙሽ የተለያዩ ፈተናዎችን እንዴት እንደምትፈቻቸው እንዴት እንደሚፈቱ እያንዳንዱን እያነሳን እንመጣበታለን። ለዛሬ ግን ህይወትሽ ላይ ነው ማተኩረው። ብዙ እህቶቼ ጾም ሳይኖር ነው ውሃ አጠጡ፣ ምግብ አትበሉም፣ አይጠማንም ትላላችሁ፣ አይርበንም ትላላችሁ፣ ውስጣችሁ ግን እየተራበ ነው። እንደምታውቁት በስደት ዓለም ማንም ሰው ጤናማ ስትሆኑ ነው የሚፈልጋችሁ። በሽተኛ ከሆናችሁ ከውጭ ትሆናላችሁ፣ ትባረራላችሁ ከምትሰሩበት ቦታ። ሰዎቹ አሮ አውጥተው ነው የሚጥሉ። እያያችሁ ነው፣ ታያላችሁ፣ በአይኖቻችሁ በጆሮቻችሁ ትሰማላችሁ ይህንን ነገር። ታዲያ እስከ መቼ ነው ዝም የምትሉት? እናንተ ጋር እንዲመጣ ነው ወይ የምትፈልጉት? ስለዚህ እናንተ ጋር ከመምጣቱ በፊት አስቀድማችሁ እግዚአብሔርን መፍራት፣ በእግዚአብሔር መንገድ መሄድ፣ እሱን መታዘዝ ያስፈልጋል። ሌላው ደግሞ በህይወትሽ ውስጥ ሰው ምን ይለኛል የምትዩ ነገር አለ። ሰው ምን ይልሻል? ሰነፍ ብትሆኝ ሰው ምን ይልሻል? ጎበዝ ብትሆኝ ሰው ምን ይልሻል? የተለያየ ነገር ነው የሚሉሽ። ሁሉም ሰዎች እንዲቀበሉሽ አትፈልጊ። ክርስቶስን ሁሉም ሰው አልተቀበለውም። ፈሪሳውያን አልተቀበሉትም ነበር። ያመኑት ነው የተቀበሉት፣ የዳኑበት ነው የተቀበሉት። እኛን የምንቀበለው የድንግል ማርያም ልጆች፣ የቅዱሳን ልጆች። ማይቀበል አለ? ሁሉም ሰው እስኪቀበልሽ አትጠብቂ። ሁሉም ሰው እንዲቀበልሽ በፍጹም አትጠብቂ። ግን አላማ አለሽ ወይ እህቴ? እህት አለም አላማ አለሽ ወይ? የምትሞችለት አላማ ራስሽን፣ ገንዘብሽን፣
ህይወትሽን የምትሰጪው አላማ። ብዙ ጊዜ ከስደት ወጥተን ይህንን ነው አላማችን ብለው ሰዎች የሚያስቀምጧቸዋሉ። እናንተ የሚያስቀምጧቸው አላማ እስከ መጨረሻው ድረስ ሀገር ቤትም ገብተሽ የምትቀጥይበት ጉዳይ ነው አላማ እንጂ እዛ ብቻ የምትሄጂበት አይደለም። እሱ እቅድ ነው። እቅድ ካላችሁ አለ ወደ አላማ ቀይሩት። አላማሽ ያስፈልግሻል፣ ራዕይ ያስፈልግሻል። ያንን ራዕይ ደግሞ የምታገኙ በጣም የምታገኙ ምን ላይ ነው ካልሽኝ መጽሐፍ ቅዱስን ስትገልጪው ነው፣ የእግዚአብሔርን ድምፅ ስትሰሚ ነው። በነገራችን ላይ በዚሁ ልንገራችሁ እህቶቼ፣ እግዚአብሔር ከሰማችሁት ይሰማችኋል። የእሱን ትምህርት የእግዚአብሔርን ትምህርት ካዳመጣችሁ፣ ወንጌሉን ካዳመጣችሁ፣ የእግዚአብሔርን መጽሐፍ ቅዱስ 81 አሃዱ የምታነቡ ከሆነ እሱን መዝሙሩ የምታዳምጡ ከሆነ እግዚአብሔር ይሰማችኋል። አለበለዚያ እግዚአብሔር ጆሮን ይዛል፣ አይሰማችሁም። ስለዚህ በህይወትሽ ውስጥ እንደ እግዚአብሔር ማን አለ? እንኳን ላንቺ በስደት ላለሽ ይቅርና ለየትኛውም አካባቢ ላለ ኦርቶዶክሳዊ እንደ እግዚአብሔር ማን አለ? ጠባቂ፣ ደጋፊ ማን አለ? ማንም የለም። ስለዚህ እህት አለም እህቴ፣ የምነግርሽ ነገር ምንድን ነው? መጽሐፍ ቅዱስን ገልጠሽ ማንበብ አለብሽ። በስደት ያለውን ህይወትሽን የመንፈሳዊ ህይወት እድገትሽን ከፍ ያለ ደረጃ ላይ ማስቀመጥ ይኖርብሻል። በስደት ውስጥ ያለሽውን የስደቱን ህይወቱን መጽሐፍ ቅዱስን ለማወቅ ይህ ሲባል አባቶችን ጥሩ ጥሩ አባቶች አሉ፣ እዚህ በሃይማኖት መምህራን፣ እነሱን ማዳመጥ፣ ወንጌልን ሲያስተምሩ እለት እለት መመገብ የነፍስሽ ምግብ ነውና መጽሐፍ ቅዱስን ማንበብ፣ መዝሙር ማዳመጥ፣ መዘመር፣ መጸለይ፣ ጸሎት፣ ስግደት፣ ጾም፣ ጾም ደግሞ ሲገባ ጾም መጾም፣ መንፈሳዊውን ነገር ስትለማመጂው እና መንፈሳዊውን ነገር እያገኘሽው እሱን እያገኘሽው ይበልጥ እሱን እያዳበርሽው ስትመጪ በስጋዊም ህይወትሽ እንደዛው እየጎለበትሽ ትሄጃለሽ። ዓለም አትወስድሽም። ሰዎች በዚህ ጋር ሂጂ ስላሉሽ ወደ ገደሉ አትወርጅም። ጋንጭ አንቺው ራስሽ በህይወቶች ላይ ከእግዚአብሔር በታች ትወስኛለሽ። በነገራችን ላይ ወደ ገደሉም ሂጂ ሲሉሽ ሰዎች አንቺ ነሽ የምትወስኝ ነው ለመውረድ። ግን ያንን የምታመዛዝኝበትን ልብ የምታገኘው ልባም የምትሆኘው መቼ ነው? እግዚአብሔርን ስትይዥ ነው። እግዚአብሔር ደግሞ ልቦናሽን ይከፍትልሻል፣ አይምሮሽን ይከፍተዋል። ልባም ሴት ስትሆኝ ደግሞ ውድ ነሽ፣ ድንቅ ነሽ። ይህን ወቂ። ታዲያ ልባም ሴት ለመሆን መጽሐፍ ቅዱስን እግዚአብሔርን መፍራትን፣ እግዚአብሔርን መፍራት ደግሞ ትገለጩ እግዚአብሔር ያዘዛቸውን ነገሮች ስታገናውኝ ነው። እግዚአብሔር መጽሐፍ ቅዱስ ስታነቢ፣ መዝሙር ስታዳምጪ፣ የምትሰሚያቸውን ነገር መርጠሽ ስትኖሪ ድንቅ እየሆን ህይወትሽ እየጣፈጠ ይመጣል። ነገ ከነገ ወዲያ ሀገር ቤት ስትገቢ በጣም ባሉት በዓለም ነገሮች አትሳቢም። ምክንያቱም የእግዚአብሔርን መንገድ ይዘሻል፣ ድንግል ማርያምን ይዘሻል፣ መላእክትን ይዘሻል በህይወትሽ ውስጥ። ስለዚህ በህይወትሽ እንዴት መኖር እንዳለብሽ መጽሐፍ ቅዱስ በደንብ ያስረዳሻል። የዓላማሽ እንዲሳካም እንዴት መሄድ እንዳለብሽ በጣም ያስረዳሻል። ልባም ትሆኛለሽ፣ እግዚአብሔርን ትፈሪያለሽ። እግዚአብሔርን መፍራት ሁሉ ጊዜም ቢሆን ታዘውትሪያለሽ። ስለዚህ በህይወት ውስጥ ምን ያስፈልግሻል? እግዚአብሔርን መፍራት ያስፈልግሻል። በህይወት ላይ ህይወት በሚለው ርዕሴ ላይ በዚህ ምክር ላይ እግዚአብሔርን መያዝ አለብሽ። የስግደት ህይወት ከሌለሽ የስግደት ህይወት መጀመር አለብሽ። በጣም ይጠቅምሻል። መንፈሳዊውን ጦርነት እንድታሸንፊ በውስጥሽም እየበቀለ የሚዋጋሽን ፍትያት እኩያት የሚባል አለ። በውስጣችን ፍላጎታችን፣ ምኞታችን እንዳያጠፋን ነፍሳችን የበላይ ስጋችን ደግሞ የበታች መሆን ስላለበት በስግደት በጾም በጸሎት ነው ያንን ማረቅ የምትችይው። ስለዚህ ይህንን ገንዘብ ስታደርግ ይህን ስትይዥ ህይወትሽ የተሻለ እየሆነ ይሄዳል።
ሌላው ደግሞ እዚህ ጋር ያለው ነገር ምንድን ነው? ኢን በመታረጊበት ወቅት ልባምን ሴት ማን ያገኛታል? ከቀይንቁ ትበልጣለች የተባለውን ተብሎ እግዚአብሔር የሰጠውን ነገር ትቀበያለሽ። ማንም ይፈልግሻል። ቤተሰቦችሽ፣ ዓለም ሁሉም፣ ቤተክርስቲያን ሁሉም ነው የሚፈልግሽ። አንቺ ግን እግዚአብሔርን ደስ በሚያሰኘው መንገድ ሄደሽ ሁሉንም ደስ ታሰኛለሽ። እግዚአብሔር የሚፈራውን ደስ ታሰኛለሽ። እህት አለ፣ ይህንን ምክሬን ብትሰሚ ህይወትሽ በደንብ ይቀየራል። የምታዝኝበት ብትሰበሪበት ሁሉ ድባቅ ትመቸዋለሽ። ሌላውኛው ማነሳው ገንዘብ ነው። እንግዲህ ከነሰሙ ገንዘብ ነው፣ ግን ልታስተውይ የሚገባሽ ነገር ምንድን ነው? እንዴት ታዲያ በዚህ ላይ ልመክርሽ እችላለሁ ብዬ አይደለም፣ እንደዚህ አይደለም ምነግርሽ። ምነግርሽ በቀጥታ ነው ምነግርሽ። ገንዘብሽን በምክንያት ተጠቀሚው። ካባከንሽው ያባከንሻል። አዎ ገንዘብ ባርገሽ ነው መጠቀም እንጂ ገንዘብ ስለሆነ ብቻ ስላልን አሁን ስላለሽ ብቻ የምታወጪው ከሆነ ነገ ከነገ ወዲያ እጅግ በጣም ይጠይቅሻል። እንዴት ነው የሚጠይቅሽ? እናየዋለን። የመጀመሪያው ነገር ገንዘብን ለምሳሌ አሁን ሰርተሽ ነው የምታገኘው፣ ለፍተሽ ነው የምታገኘው። 18 ሰዓት የሚሰሩ እህቶቻችን አሉ፣ 19 ሰዓት የሚሰሩ እህቶቻችን አሉ፣ 16 ሰዓት የሚሰሩ አሉ። ገንዘብን በከባድ ሁኔታ የምታባክኘው ከሆነ ለምሳሌ እንዳንቺ ወጥተው ወርደው መስራት የሚችሉ አቅም ያላቸው ወጣቶች የሆኑ ማንም የሆኑ ወጣቶች የሆኑ ሰዎች ገንዘብ አትስጪ፣ ሱሰኛ እያረግሻቸው ነው። መጥፎ ሱስ ውስጥ እየከተትሻቸው ነው። በወጣትነታቸው ጦረኛ እያረግሻቸው ነው ያለሽው። ለዛ ደግሞ እግዚአብሔር ይጠይቅሻል። በነገራችን ላይ አንደኛው ገንዘቡ ይጠይቅሻል፣ ጠፍቶ ጠፍቶ አንቺኑ ነው የሚያጠፋሽ። ሁለተኛው ደግሞ እግዚአብሔርም ይጠይቅሻል። እነዛ ሰዎች ራሳቸውን ችለው መኖር የሚችሉ ናቸው። ስለዚህ ያልተገባ ሸክም ላይሽ ላይ አትሸከሚ። በቃ በምክንያት ተጠቀሚበት ገንዘቡን። ሌላው ደግሞ እንደዚህ በጣም የሚጠይቁሽ እንደዚህ ሆነን ብዙ የሚዘረዝሩን ነገር አለ። ስለዚህ እንደዚህ የሚጠይቁሽን ሰዎች የመጀመሪያው ነገር ማድረግ ያለብሽ እንዴት እንደምትሰሪ ንገሪያቸው። እዚህ ጋር ይሄ ምክሬ ነው። እንዴት እንደምትሰሪ እቃ አጥበሽ፣ ቤት ወልውለሽ፣ መስታወት አጥበሽ እንደምታገኙ። ላብ ብቻ አይደለም ደም ከፍለሽበት እንደምታገኙ ንገሪያቸው። እንዲህ ነው ሰርቼ የማመጣው። እኔ ደግሞ ዳግም ተመልሼ እንደዚህ አይነት ውስጥ መግባት አልፈልግም። ዳግም ስደት አልፈልግም። ዳግም እንዳልሄድ ነው የምፈልገው። ህይወቴ መቀየር ነው የምፈልገው። የተሻለ ቦታ መገኘት ነው የምፈልገው። ጥሩ ቦታ ነው መገኘት የምፈልገው እንጂ እንደገና ይሄን አባክኝ አያያዙን አልፈልግም ብዬ አጥፍቼው እንደገና እንዲያጠፋኝ አልፈልግም። ለአጭር ጊዜ ነው የሄድኩት፣ ተመልሼ እመለሳለሁ። ስመለስ ደግሞ በተሻለ ለመስራት ለመማር ብለሽ ንገሪያቸው አላማ እንዳለሽ። እህት አለም፣ ስለዚህ በዚህ ገንዘብ ማባከን ውስጥ ይሄ የመጀመሪያው ነው የምትሰሪው ነገር። በቃ ወጣት ለሆኑ እንዳንቺ መስራት መለወጥ ለሚችሉ አለመስጠት ነው። ሌላው በምክንያት ለምሳሌ እናትና አባትሽ ሊሆን ይችላሉ፣ ታመው ይሆናል ወይ አይታመሙብሽ፣ ግን በተለያየ ምክንያት ለእነሱ ልትደግፍ ትችላለሽ። በምክንያት ለእነሱ በአግባቡ። ምክንያቱም እዚህ ጋር አንድ ነገር እህቶቼ ልብ ልትሉ ይገባል። ቅድም ተናግሬዋለሁ፣ ጤንነታችሁን ነው። የእናንተ ስራ ጡረት አይደለም፣ የለውም። ሰርተሽ አቅምሽ ከደከመ በቃ አቆምሽ ማለት ነው። ጉልበት ደግሞ ያልቃል። ማያልቅ የሚመስለው ሰው አለ፣ ያልቃል ጉልበት። በአግባቡ ነው እንጂ ያልቃል። ስራውን ደግሞ ታውቂዋለሽ እንዴት እንደከባድ እንደሆነ፣ ውጣ ውረዱ። ይሄ ሁሉ ሲቀጥል በየቀኑ ይሄ ነገር ሲቀጥል ዝም ብሎ እስከ ዓመታት ቢቀጥል እንዴት ሰውን ሊጎዳ እንደሚችል ታውቁታላችሁ እህቶች። ስለዚህ
ይሄ ማይቀጥል ስለሆነ ያንቺ ደግሞ ጦራት አይልልሽም ነገ ከነ ወዲያ አንቺ ነሽ ራስሽን የምትጦሪው ምን በማረግ ገንዘብሽን በአግባቡ በማስቀመጥ ምን በማረግ አስቀምጠሽ ገንዘብሽን ነገ ከነ ወዲያ መማርም ከፈለሽ አውጥተሽ ነው የምትማሪው መስራትም ከፈለክሽ እንደዛ ስለዚህ ራስሽን ነገ ራስሽን ነው የምትደግፊው እህቴ ልብ በይ ብዙዎች ይህንን ነገር ሳያስተውሉ ባዶ እጃቸውን የቀሩ ሰዎች አሉ። 20 ዓመት ሰርተው 25 ዓመት ሰርተው 30 ዓመት ሰርተው ቤተሰቦቻቸው ጋር የቅርብ ዘመዶቻቸው ጋር ገንዘባቸውን አስቀምጠው ባዶ የሆኑ ሰዎች አሉ። እነዚህ ሰዎች እስቲ ምን ሊፈጠርባቸው እንደሚችል አስቡት። በህይወታቸው ምን አይነት ጫና ሊመጣባቸው እንደሚችል በጣም ከፍተኛ የሆነ ራስን የማጣት ውስጥ ነው የሚገቡት። አንዳንዶቹ ወደ መጠመቂያ ይሄዳሉ በቃም ጭንቀቱን አይችሉትም። የ18 ዓመት ሰርጂ እንኳን 18 ዓመት ይቀርና 4 ዓመት ልጆች ባሉበት ቤት ውስጥ ምትሰራ ሴት ምን ያህል ጫና ሊበዛባት እንደሚችል ታውቃላችሁ። እህቶቼ በደንብ ነው የምታውቁት። ስለዚህ እንዲህ ገንዘቧ ሲጠፋስ እቺ ሴት ምን ልትወሰን እንደምትችል እግዚአብሔር ነው የሚያውቀው። እናንተም ታውቃላችሁ እንዴት እንደሚያም። ስለዚህ ከመተማማችሁ በፊት እና ይሄንንም ልጨምርላችሁ ገንዘባችሁን ካባከናችሁት ለምሳሌ አብዛኛው ጊዜ እህቶቻችን ማትገቡበት ነገር አለ ወደ ሀገር ማትገቡበት ጉዳይ ምን ይዤ ልግባ እንዴ ምን እስካሁን ድረስ 19 ዓመት ቆይቻለሁ 10 ዓመት ቆይቻለሁ 25 ዓመት ቆይቻለሁ ምን ይዤ ልግባ ወደ ሀገር ምትሏላችሁ እና ቤት እህቶቼ ዲም ምትሏላችሁ እውነታችንን እኮ ነው ልትሉኝ ነው አሁንም ይሄንን ስሰሙ ግን አንድ ነገር ልንገራችሁ ይሄ ነገር ስነግራችሁ ብዙ ነገር ታስተውሷላችሁ ይሆናል የገዛችሁ ጥቃ ምታመጡት ከዛ ውጭ ሀገር ምታመጡት ጥቃዎች ሁሉ ማባከነሽ እኮ ነው ገንዘብሽን እነዚህ ሰው ምን ይለኛል ብለሽ ነው ይሄን የምታደርገው ይሄ ልግባ ብለሽ ነው ይሄን የምታደርገው ግን ከንቱ ነው ልንገርሽ ከንቱ ነው ብዙዎች እንደዛ አድርገው መጥተው እዚህ ሀገር አገር ቤት ከመጡ በኋላ ከዛ ፊት ይነሷቸዋል ሰዎች ወይ የምትቀመጭበት ቤት ሊሆን ይችላል ፊት ይነሷቸዋል በቃ ገንዘብ እነሱ ጋር አስቀምጠው ይሆናል ፊት ይነሷቸዋል በቃ ፊት ይነሷቸዋል ጣል ጣል ያደርጓቸዋል ከዛ እናንተ ትናደዳላችሁ ዲህ ከዚህማ በቃ እንደገና ተመልሼ ልሄድ ወደ ውጭ ስለዚህ እህት ዓለሜ አሁን ላይ ገንዘብሽን እንዴት መያዝና እንዴት በአግባቡ መጠቀም እንዳለብሽ ቁርጠኛ የሆነ ውሳኔ ካልወሰንሽ እነዚህ አሁን የጠቀስኩላችሁ እህቶቻችን ዳግም ኢትዮጵያ ተመልሰው እንደገና ከኢትዮጵያ ወደ ስደት የተመለሱ እህቶቻችን ብዙ ናቸው። በእንዴት ደግሞ ወደ ስደት ስትመለሱ ያለውን ዛ ያለው ደግሞ የሚያሰራችሁ ሰዎች ጮህ ምናምን ውስጣችሁ የሚፈጠር ነገር አለ። ያ ደግሞ መቋቋም ያቅታል ስሜቱን ማለት ነው። በቃ ውስጣችሁ ይረበሻል። ህይወታችን በሜዳ ቀርቶብናል። ያስቆጨን ያንገበግበን ይገባል። እናንተም ይህን ምክር ምሰሙ እህቶቼ እናንተም በውጭ እንዳትቀሩብኝ ነው ይህንን ወንድማዊ ምክሬ ምለግሳችሁ። እነዚህ ገንዘብሽን በራስሽ አካውንት አገር ቤት ስትወጪ ሊሆን ይችላል በራስሽ አካውንት በራስሽ ስም አስቀምጪ። ይህ ወንድማዊ ምክሬ ነው። በራስሽ አንቀሳቅጪ። ከፈለግሽ ሰዎች ምን ያህል እንደገባልሽ ሊያዩልሽ ይችላሉ ማውጣት ግን አይችሉም። እንገረሽ አባቶቻችን እንደዚህ ይላሉ ሳይቀጠል በቅጠል ከራስ በላይ ንፋስ ይላሉ። አዎ ሳይቀጠል ቶሎ ማጥፋት ጥሩ ነው እዚህ ደረጃ ከመድረሰሽ በፊት። እንዲሁም ደግሞ ከራስ በላይ ንፋስ ያሉበት ምክንያት ሰውን ጠልተው አይደለም አባቶቻችን በፍቅር የተሞሉ ናቸው። ግን ሰዎች እንግዲህ በአብዛኛው እግዚአብሔርን የሚፈራ ሰው በጣም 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 ትንሽ ነው ማለት ይቻላል። ብዙ ሰዎች ለራሳቸው ያደላሉ። በአብዛኛው ሰዎች ለራሳቸው ነው የሚያደሉት። በቃ ለራሳቸው ያደላሉ።
ስለዚህ ገንዘቡ ሊጠቀሙበት ይችላሉ፣ ሊያወጣፉት ይችላሉ። ከዛ ደግሞ ገንዘቡ ብዙ ይነባቸዋል፣ ለመመለስ ይከብዳቸውና እናንተን ፊት ይነሳሉ። እህቶቼ በጣም አስመራችሁ ልታውቁት የሚገባው ነገር ምንድነው? በዚህ ውስጥ ከፍተኛ የሆነ ነገር አለ። እናንተ ታውቁታላችሁ። እኔ ምነግራችሁ ምክር ነው። ስለዚህ ይሄ ሁሉ ነገር ከመፈጠሩ በፊት እናንተ ቆም ብላችሁ ዛሬ ላይ ገንዘቤን እኔ ራሴ ነኝ የሚይዘው ማለት አለብሽ። በራስሽ አካውንት ማስቀመጥ ትችያለሽ። ተፈለግሽ ውጪ ሄደሽ ሊሆን ይችላል ተታሽ። አሁን ግን በራስሽ አካውንት ማስቀመጥ ትችያለሽ። በራስሽ አካውንት በቃ አንቺ ብቻ የምታንቀሳቀሽ ውስጥ መጪ ከፈለግሽ ትማሪበታለሽ፣ ከፈለግሽ ትሰሪበታለሽ፣ ከፈለግሽ እንደፈለግሽ። ስለዚህ ገንዘብሽን በራስሽ ማንቀሳቀስ ይህንን በቃ መመክርሽ ነገር ነው። ይበጅሻልም ይጠቅምሻልም። በራስሽ አንቀሳቅሽ፣ አንቺ ራስሽ መጥተሽ የፈለግሽውን አድርጊ ብዬ መክርሻለሁ። ምክንያቱም ሰዎች ይሳሳሉ። በነገራችን ላይ ብዙ ገንዘብ እነሱ ጋር ካስቀመጥሽ በኋላ ያንን መስጠት በቃ ያንቺ እኮ ነው ገንዘቡ፣ ግን መስጠት አይፈልጉም። እና የዛን ጊዜ ደግሞ አንቺ ትጎጂያለሽ። ያመላለሶሻል በቃ ተመልሰሽ እንድትሄጂ ወደ ስደት። እዚህ ኑሮ ምንድን ነው? ኑሮ የለም። ገንዘቡን እኮ አይሰጡሽም። አላችሁ አንቺ አለሽ ገንዘብ፣ ግን እነሱ ጋር ነው ያለው። በቃ ያጠፉት ያህል ይነግሩሻል። ከዛ ተመልሰሽ አንቺ በንዴት ውጭ ሀገር ዳግም ትመለሻለሽ። ከዛም በኋላ ለመመለስ ብዙ ዘመን ይፈጅብሻል። ህይወትሽ፣ ጊዜሽ ተቃጠለ ማለት አይደለም። ስለዚህ በጣም በጣም ትኩረት አድርገሽ የገንዘብ ጉዳይ በጣም ትኩረት ሰጥተሽ ማየት አለብሽ እና በራስሽ ገንዘቡን ብትይዥው ብዬ እመክርሻለሁ ማለት ነው። እፈታለሁ። ሌላው ጊዜ ነው። ጊዜ እህቶቼ፣ አንዳንድ እህቶቻችሁን አላችሁ ጊዜያችሁን በተለይ 24 ሰዓታችሁን ለምሳሌ 18 ሰዓት 16 ሰዓት ሰሩ እና ያው በአብዛኛው እንደዚህ ነው የሚሰሩት እህቶቻችን፣ በተለይ በስደት ዓለም ያሉ እህቶቻችን እና ሌላውም በአብዛኛው እንደዚህ የምትሰሩ እህቶቻችን ከዚህ በኋላ እንግዲህ ታሻሽሉ ትላላችሁ ብዬ ተስፋ አደርጋለሁ። ልክ የእንቅልፍ ሰዓታችሁ ሲደርስ አትጠቀሙትም። እንቅልፍ ሰዓታችሁ በፍጥነት የምትሄዱት ወደ ስልክ ነው ወይ ወደ መልካም። እንግዲህ እንደዛ ማድረጋችሁ ጥሩ ነው። እኔ ግን ጥሩ አይደለም ብዬ እመክራችኋለሁ። እህቴ የእንቅልፍ ሰዓትሽን ምንም በቃ ምንም መደራደር የለብሽም። ምክንያቱም 18 ሰዓት ሰርተሽ 16 ሰዓት ሰርተሽ ያ ሰውነትሽ የ16 ሰዓት የሰራ ሰውነትሽ ማረፍ አለበት። ሲያርፍ እኮ ነው ነገን ለምሳሪው ነገር ጥንካሬ የሚኖረው። እግዚአብሔር እኮ እንቅልፍን የፈጠረው ለዛ ነው። የሰው ልጅ አካሉ ስለሚደክም እንደገና ብርታት እንዲያገኝበት እንዲያስተውል፣ ቀንም ሙሉ የሰበሰባቸውን መረጃዎች ጭንቅ አእምሯችን እንዲያጠነጥናቸው፣ የበለጠ እንዲያስታውሳቸው፣ የበለጠ የሚጠቅሙትን ነገሮች ከማይጠቅሙት እየለየ ስቶር እንዲያደርግ ወይም እንዲያስቀምጣቸው እኮ ነው። አንቺ ይህንን ካልተጠቀምሽ ማተኝ ከሆነ ምንም በሰላም ትኖሪያለሽ? በፍጹም ሰላም አይኖርሽም። በነገራችን ላይ እዚህ ጋር እንቅልፍን ሳነሳ እህቶቼ 24 ሰዓት ተኙ ማለት አይደለም። መተኛትም አትችሉም፣ ያም በክርስትናም አይፈቅድላችሁም። ግን ምነግራችሁ ምንድን ነው፣ በዚህ ውስጥ ምነግራችሁ ነገር እንቅልፍን ስታጭ የአይምሮ ጤንነት ነው የምታጭ የሚመጣልሽ ማለት ነው። የአይምሮ ጤንነትሽ ታጭዋለሽ፣ የሚመጣልሽ ደግሞ የአይምሮ የመርሳት በሽታ ወደ አንቺ ቤት ይመጣል። እንቅልፍ ምዘሉ እህቶቻችን ተጠንቀቁ። እንቅልፍ የምታዛቡ እህቶቻችን ተጠንቀቁ። ቋሚ የሆነ መተኛ ጊዜ ይኖርሽ። በቃ ስልክም ምንም አትጠቀሚበት። ቻቱ ይቅርብሽ፣ ከጤንነትሽ አይበልጥም። ስለዚህ ጤንነትሽ ላይ ትልቅ ዋስትና መስጠት አለብሽ አንቺ ለራስሽ ራሱ። ስለዚህ የአእምሮ መርሳት ካለብሽ የነገ ህይወትሽ ኢትዮጵያ ራሱ መምጣታችን ከረሳሽ ማለት ነው። ስለዚህ በጣም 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 አስተውለሽ የመኝታ ጊዜሽን በጣም በጣም በትኩረት ጊዜሽን የመኝታ ጊዜሽን ለመኝታ መጠቀም አለብሽ። ሌላው እዚህ ጋር የሚመክራችሁ ደግመዋለሁ፣ ቅድም ተናግሬ ይሆናል ግን መድገም እፈልጋለሁ። ውሃ ጾም ሳይሆን ውሃ ማጠጡ፣ በዚሁ ላይ መደግራችሁ ጾም ሳይሆን ምግብ ማትበሉ አይረባኝም ምናምን እያላችሁ ማትበሉ እህቶቻችን አሉ። ለማን ነው ራሳችሁን የምትጠሉት? እስቲ ንገሩ።
ጤንነታችሁ ዋስትናችሁ ነው። የትም ብትሆኑ ማለት ነው። ጤናማ ስትሆኝ ነው መስራት የምትችው፣ ነገ ህይወትሽ የሚቀየረው፣ ነገ ትልቅ ቦታ የምትደርሸው ጤናማ ስትሆኝ ነው። ጤናሽን ማትንከባከቢ ከሆነ፣ ጤናሽን በደንብ ተንከባክበሽ ማትይዥ ከሆነ ትወርቂያለሽ። ስለዚህ ብዙዎች ራሳቸውን በጣም በስራ ሲበዛብን ነው ራሳችንን የሳት ነው የወደቅ ነው ምናምን የሚሉ እህቶቻችን አሉ። በሌላ ጊዜ ሌላውን ይዤላችሁ እመጣለሁ ከመንፈሳዊ ዓለም ያለውን ነገር። ግን አሁን ግን በራሳችሁ እጅ ደግሞ ሁሉን ነገር ወደዛ ማሳበብ አንችልም። በራሳችሁ እጅ ደግሞ ውሃ ጠጡ። ውሃ አይምሯችን ውስጥ ውሃ ነው፣ ደማችን ውስጥ ውሃ አለ። ውሃ ማጠጭ ከሆነ ምን ይፈጠራል? ለምሳሌ ድንገት አደናቅፎሽ አይበለውና ህታለም ድንገት አደናቅፎሽ ብትወርቂ ደም ቢፈስሽ የደም ማነስ ይከሰትብሻል። የልብ ምትሽ ይዛባል፣ እጅሽ ይንቀጠቀጣል። አስተውሉ በደንብ። አይምሮሽ ጭንቅ ይለዋል። እንዲሁ ውሃ ያልጠጣሽም አይምሮሽ በደንብ ስራው እንዲሰራ ውሃ ያስፈልገዋል። ውሃ ጠጡ። ውሃውን በፊት ለፊታችሁ በምትሰሩበት አቅራቢያ ወይ በኮዳ ወይ በብርጭቆ ነገር አስቀምጣችሁ ሲጠማችሁ እያያችሁት መጠጣት ያስፈልጋል። በቀን ቢያንስ 2 ሊትር ውሃ መጠጣት ግዴታ ነው ለጤንነት። ስለዚህ ይህንን አድርጉና ከእንደዚ አይነት ነገር ውጡላለሁ። ጊዜ ላይ እያተኮርኩ ነው ያለሁት። ጊዜያችሁን ለምሳሌ አንድ እህት ሙሉ ለሙሉ በምግብ ላይ እሰራለሁ ነገ ከነገ ወዲያ ዩቲዩብም ያላችሁ በምግብ ላይ ነው የምሰራው ብላችሁ የምታስቡ ካላችሁ በጣም ብዙ የምግብ ዌብሳይቶች፣ የምግብ ድረገጾች በጣም ብዙ ናቸው። ከዛ ውስጥ አንቺ የምትፈልጊያቸውን ነገሮች ወስደሽ መማር አለብሽ። ለትምህርት መጠቀም ጊዜሽ 24 ሰዓት ውስጥ ማለት ነው። ለትምህርት መጠቀም መንፈሳዊ ነገርም ትጠቀሚያለሽ። ቅድም ላይ ስለ ህይወት የነገርኩሽ ቁልፍ ነገር ነው እሱ። ከዚህ ደግሞ ራስሽን ለመለወጥ ዘማሪ ሆናችሁ መዝሙር ለማጥናት ነገ ከነገ ወዲያ ፊልም ውስጥ ገባለው ወይ ደግሞ ጋዜጠኝነት ውስጥ ገባለው ወይ የሆነ እናንተ የምትፈልጉት ወይ ቴክኖሎጂ ውስጥ ገባለው ብላችሁ የምትፈልጉት በየራሱ ደረጃ የተለያዩ ሳይቶች አሉላችሁ። ዩቲዩብ ላይ የምትፈልጉ አሉላችሁ፣ ድረገጾችም አሉላችሁ። እነዛ ድረገጾች ጋር ሄዳችሁ መማር አለባችሁ። እውቀት ወደ ውስጣችሁ ማስገባት አለባችሁ። ነገ ለምትደርሽበት ራይሽ ስኬትሽ ዛሬ መገንባት አለብሽ። ያ ደግሞ በእውቀት ነው የምትገነብሽ። ምንድን ነው የምትጠቀም? ጊዜሽን ነው የምትጠቀሚው። ጊዜ ተጠቀሚበት፣ ዝም ብለሽ አታባክኝው። መባከን የኃጢአቶች ሁሉ መጀመሪያ ነው ከስንፍና ስለሚመጣ። ከዛም በኋላ እንግዲህ ሰነፍ ሰው የዲያብሎስ መጫወቻ እንደሚሆን ነው አባቶቻችን አስረግጠው የሚነግሩሽ ላችም እህቴ። ስለዚህ ሙሉ አይምሮሽን በዓላማሽ ላይ በዓላማ ስልሽ ይሄ ጊዜያዊ እቅድሽ አይደለም። አገር ቤት ወጥቻለሁ ይሄን እናሳክቼ መልሳለሁ አይደለም። ከተመለሽ በኋላ አገር ቤት ከተመለሽ በኋላ ቀጣይ ዓላማሽ እሱ ነው። እጅግ በጣም እስከሞት ድረስ የምትሄጂለት ዓላማ እሱ ዓላማሽ ላይ በደንብ መስራት ያስፈልግሻል። የነገዋ ትልልቅ ኩባንያዎች ባለቤት መሆን ትችላለች። ብዙዎቻቸው እህቶቻችን ሆነዋል። ብዙ ዘማሪያት ፈርተዋል በስደት። ስለዚህ ያንቺ ማትሆኝበት ምንም ምክንያት የለም። ግን ጊዜሽን በጣም በጣም ለዓላማሽ ተጠቀሚበት። ሌላውን ቤተሰቦችሽን ማውራት ሊሆን ይችላል፣ ማጠገብሽ በዙሪያሽ ያሉ ጥሩ ሰዎችን የኔ የምትያቸውን ሰዎች ማውራት ትችያለሽ። ያ ደግሞ ዓላማሽ የሚያውቁ ከሆነ ያበረታቱሻል። ያ ደግሞ ለአንቺ ጥሩ ነው። ስለዚህ እህቴ ጊዜሽን እንደዚህ ተጠቅሚው ብዬ እመክርሻለሁ። በመጨረሻም ደረጃ እነዚህን ነገሮች እያደረግሽ እነዚህን ነገሮች እየሰራሽ እነዚህን ምክሮቼን ሰምተሽ እንግዲህ የወንድም ምክር ነው ይህን ምክር ለአንድ እህቴ ያን ሁላችሁም እህቶቼ ናቸው ኢትዮጵያውያን በመላው ዓለም የምትኖሩ ለእናንተ ይጠቅማል ብዬ የወንድምናቴ ምክር ልክሻቸዋለሁ። በመጨረሻ ግን ማነሳው ነገር አለ። ይሉንታ የሚባል ይሉንታ የሰው ቤት ይፈታ ነው የሚባለው። እንደውም አበው አባቶቻችን እንደዛ ነው የሚሉት፣ ይሉንታ የሰው ቤት ይፈታል።
ይሉንታ እጅግ በጣም ከባድ ሰው ምን ይለኛል አሁን ይሄ ሁሉ እስካሁን ድረስ የሄድንበትን መንገድ እንዲዚ ግዜሽን ምናምን ስታረጊ ሰው ምን ይልሻል ሰው ብዙ ነገር ሊልሽ ይችላል እንዴት አሰጠኝም ሊሉ ይችላሉ ገንዘብ ለምን አሰጠንም ምናምን ሊሉ ይችላሉ ግን ፍርድ ለራስ ነው ከታለመኝ ፍርድ ለራስ ነው እንደዛ የሚል ሰው አልሰራም ሰርቶ አያውቅም ማለት ነው እንደዛ የሚል ሰው በጣም በጣም ይሉንታ ቢስ ነው ራሱ ወዳድ ነው እንዴት እንደምሰሪ አላወቅም ስለዚህ ሰዎች ምን ይሉኛል ከማለት ውጪ ይሉንታ የሰው ቤት ይፈታል ምትኖሪው ለራስሽ ነው ጤንነትሽን የምትጠብቂው ለራስሽ ነው ጤንነትሽን ባትጠብቂ ደግሞ በመጠመቂያው ዳር የነበረውን ሰው አታስተውሹ ክርስቶስ ልትድን ትወዳለህ ያለው ቤተሰብ የሌለው ይመስልሻል ነበረው ባለጸጋ ነው ግን 30 አመት ማንንም አልታገሰው አንቺ ደግሞ 30 አመት በህይወትሽ እስኪመጣ ድረስ አጠብቂ ዛሬ እግዚአብሔር የሰጠሽን ጤንነትሽን እግዚአብሔር የሰጠሽን ጊዜሽን ተጠቅመሽ ህይወትሽን መቀየር አለብሽ በስደትልኝ የገባሽበት ህይወትሽን ለመቀየር ነው የተሻለ ኑሮ ልኖሪ ነው ስለዚህ የሰውን ነገር ታየው እግዚአብሔርን የሚፈሩት መልካም የሚሆኑት ምን ያደረክሽ እንደሆነ ይረዳሉ ሁሉም እንዲቀበለሽ አትሞክሪ ከነጭራሹ አይቀበሉሽም ሁሉም የራሱ ኢንተረስት አለው የራሱ የሆነ ፍላጎት አለው አንቺም ደግሞ የራስሽ የሆነ አላማ አለሽ አላማሽ ላይ ጠንከር ብለሽ በቆራጥነት ደግሞ ከሴቶች እናቶቻችን የወሰንሽው ቆራጥነት አለ አይደል እንዴ አሳይን እስቲ ኢትዮጵያዊነትሽን ቆራጥነትሽን ጀግንነትሽን አሳይን እዚህ ጠንከር ብለሽ በመንፈሳዊ ህይወትሽ በአጠቃላይ ደግሞ እስካሁን በነገርኩሽ ነገር ላይ ጠንከር ብለሽ ወደፊት መምጣት ይኖርብሻል ይሉንታ የሚባለውን ነገር ስበሪና ታየው እግዚአብሔርን ፍሬ ሰውን ሳይሆን እግዚአብሔርን ትዕዛዝ ፍሬ እግዚአብሔርን ብቻ ፍሬ ከዛም ሰዎችን ተከብሪያለሽ እግዚአብሔርን የሚፈሩት ያከብሩሻል እግዚአብሔርን የሚያውቁት ያከብሩሻል እነሱ ስለዚህ እግዚአብሔር መፍራት እንጂ ሰው ምን ይለኛል ብለሽ አትሳቀቂ ከነጭራሹ ጠንከር ብለሽ እነዚህ ምክሮች ተጠቀምባቸው እስካሁን ድረስ የነበርኩት አድማይል ነኝ በጣም እንደተጠቀማችሁ በተስፋ አድርጋለሁ ምክሩ ከጠቀማችሁ ለእህቶቼ ሼር አድርጉላቸው ይጠቀሙበት ህይወታቸውን ይዩበት በሌላም በጣም በሌሎችም ዝግጅቶች እመጣለሁ እህቶቼ በያላችሁበት የክርስቶስ በረከቱ ጸጋው ረድኤቱ አይለየን እንዲሁም የድንግል ማርያም አማላጅነቷ ይደርብን ሰላማችሁ በክርስቶስ ይብዛልኝ ለእኔም ለድንግል ማርያም ያስራት ልጅ ጸልዩልኝ ሰላማችሁ ይብዛ ጠንክሩ በርቱ በመጨረሻም ይሄ መልእክቴ ነው አንቺ ሻማ አይደለሽም አንቺ ፀሐይ ነሽ ታበሪያለሽ ትደምቂያለሽ አመሰግናለሁ ይህ መልእክቴ ነው